ሰላም የቻናላችን ተከታታዮች እንደምን አላችሁ? ዛሬ የ11ኛ ክፍል ባዮሎጂ ዩኒት 5 ኤነርጂ ትራንስፎርሜሽን የሚለው ዩኒት ውስጥ ቀጣዩን ሴክሽን ማለትም what are the states of aerobic respiration of glucose የሚለውን ሴክሽን ይዘንላችሁ ቀርበናል። what are the states of aerobic respiration of glucose? በኤሮቢክ ሪስፓይሬሽን ጊዜ ግሉኮስን ሴሎች ሪስፓየር በሚያደርጉበት ጊዜ ስንት ስቴፖች አሉ? There are 4 stages in aerobic respiration of glucose. በኤሮቢክ ሪስፓይሬሽን ኦፍ ግሉኮስ ጊዜ ማለት ሪስፓይሬሽን ኤሮቢክ ሪስፓይሬሽን ሴሎች በሚያከናውኑበት ጊዜ ግሉኮስን በመጠቀም 4 ፕሮሰሶች አሉ። የመጀመሪያው ግላይኮላይሲስ ይባላል። ሁለተኛው the link reaction ይባላል። ሶስተኛው Krebs cycle ይባላል። አራተኛው electron transport and chemiosmosis ይባላል። በቀጣዩ እነዚህ 4 የኤሮቢክ ሪስፓይሬሽን ኦፍ ግሉኮስ ስቴጆች ምን ይመስላሉ የሚለውን እናያለን ማለት ነው። ኦኬ ስለዚህ እነዚህ 4 የኤሮቢክ ሪስፓይሬሽን ኦፍ ግሉኮስን አንደርስታንድ በማድረግ glycolysis, the link reaction, the Krebs cycle እና electron transport and chemiosmosis ግንዛቤ በመያዝ 4ቱን ስቴጅ አንደርስታንድ አድርጋችሁ ቀጣይ የምናየው ዲኖ የሚለውን ነገር ነው። ዲኖ oxidation and reduction ከዚህ በፊት በሰራነው ቪዲዮ ኦክሲዳይዝድ እና ሪዲዩስ ማለት ምንድነው የሚለውን አይተናል። ነገር ግን አሁን ሞር ለማስተዋወስ ያክል ኦክሲዴሽን ኤንድ ሪዳክሽን ምን ማለት ነው የሚለውን ነው። ምክንያቱም በዚህ ኢነርጂ ትራንስፎርሜሽን ወይም ሜታቦሊክ ፕሮሰስ ውስጥ ኦክሲዴሽን ኤንድ ሪዳክሽን ሪአክሽን በጣም አስፈላጊ ስለሆነ ነው። ሪዳክሽን ኢዝ ዘ ኦፖዚት ኦፍ ኦክሲዴሽን። ሪዳክሽን ማለት የኦክሲዴሽን ተቃራኒ ነው። in which particles accept oxygen, loses hydrogen or loses electron. In reduction, a particle loses oxygen, gains hydrogen or gains electron. ስለዚህ አጠቃላይ ሪዳክሽን ማለት የማን ኦፖዚት ነው? የኦክሲዴሽን ኦፖዚት ነው። ኦክሲዴሽን ማለት ምን ማለት ነው? ኦክሲዴሽን ማለት ፓርቲክልሶች ኦክሲጅንን አክሴፕት የሚያደርጉበት ነው። ስለዚህ የኦክሲጅን ስቴታቸው እየጨመረ ሲመጣ ምን ይባላል? ኦክሲዴሽን ይባላል። በኦክሲዴሽን ጊዜ ሴሎች ምንን ሃይድሮጅንን ሉዝ ያደርጋሉ ወይም ሌሎች ኤሌክትሮኖችን ሉዝ ያደርጋሉ። ነገር ግን ሪዳክሽን ስንል ፓርቲክል ሉዝ የሚያደርገው ምን ነው? ኦክሲጅንን ሉዝ አድርጎ ጌን የሚያደርገው ሃይድሮጅን ነው ወይም ሌሎች ኤሌክትሮኖችን ጌን ያደርጋል። when a particle of a compound A is oxidized, ስለዚህ when a particle of a compound A is oxidized by say losing electron, the electron have to go somewhere. ያ ሉዝ የተደረገው ኤሌክትሮን ደግሞ የሆነ ቦታ መሄድ አለበት። so a particle of compound B accept the electrons and reduced. so the two processes always happen together and the reaction in which they are involved are called redox reaction ይባላል። ይህ redox reaction ኬሚስትሪ ላይ በደንብ ታውቁታላችሁ። በአጠቃላይ ሪዶክስ ሪአክሽን ማለት ሪዳክሽን ኤንድ ኦክሲዴሽን ሪአክሽን ይባላል። ለምንድን ነው ሪዳክሽን ኤንድ ኦክሲዴሽን ሪአክሽን የተባለው? ይህ ሪዶክስ ሪአክሽን አንደኛው ፓርቲክል የኮምፓውንድ ኤ ፓርቲክል ኦክሲዳይዝድ በሚሆንበት ጊዜ ይዞት የነበረውን ኤሌክትሮን ሉዝ ያደርጋል። ያ ሉዝ የተደረገው ኤሌክትሮን ደግሞ የሆነ ቦታ ይሄድና አክሴፕት የሚያደርገው ያስፈልጋናል። ስለዚህ አክሴፕተር አለ፣ ዶነር አለ ማለት ነው። ስለዚህ a particle of compound B ደግሞ ምን ያደርገዋል? አክሴፕት ያደርገዋል። አክሴፕት በሚያደርግበት ጊዜ ምን ሆነ ማለት ነው? ያ ኤሌክትሮን ሪዲዩስ እየሆነ ነው። ስለዚህ እነዚህ ሁለቱ ፕሮሰሶች ማለትም
ኦክሲዴሽን እና ሪዳክሽን የሚባሉት ፕሮሰሶች ሁል ጊዜ አብረው ነው የሚከናወኑ። ስለዚህ በአጠቃላይ ይህን ሪያክሽን ኢንቮልቭድ የሚሆንበት ፕሮሰስ ሪዶክስ ሪያክሽን እንለዋለን። ሪዶክስ ሪያክሽን ማለት በሌላ ሪዶክስ ሪያክሽን ሪዳክሽን ሪድ ማለት ሪዳክሽን ነው። ኦክስ ማለት ደግሞ ኦክሲዴሽን ነው። በአጠቃላይ ሪዶክስ ሚንስ ሪዳክሽን ኤንድ ኦክሲዴሽን ነው። ሪዳክሽን ላይ ያለውን አርኢዲ በመውሰድ ኦክሲዴሽን ላይ ያለውን ኦክስ በመውሰድ ሪዶክስ ሪያክሽን የተባለው ለዚህ ነው። ፊገር 5-7 ዲቴል የሆነ የሚያሳየን ሪዶክስ ሪያክሽን ነው። ፊገር 5-7 ሪዶክስ ሪያክሽን ዲቴል ያሳየናል። እዚህ ጋር ሪዲዩስ ኮምፓውንድ ኤ ብታዩት ምን ሆኗል? ኤ ምን ሆኗል? ሪዲዩስድ ኮምፓውንድ ኤ ነው ማለት ሪዲዩስድ ሆነ ማለት ምን ማለት ነው? ኦክሲጅንን ሉዝ አድርጓን። ኦክሲጅንን ሉዝ በማድረግ ሃይድሮጂንን ጌይን አድርጓን ወይም ደግሞ ሌሎች ኤሌክትሮኖችን ጌይን አድርጓን ማለት ነው። ስለዚህ ሪዳክሽን እዚህ ጋር የምናየው ሪዲዩስ ኮምፓውንድ ኤ ነው የምናየው። ስለዚህ እዚህ ጋር ምን አለ? ሪዲዩስ ኮምፓውንድ ኤ ምንድነው? እንደ ሪዲዩሲንግ ኤጀንት ሆኖ ሲያገለግል እዚህ ጋር ቢ ላይ የምናየው ኦክሲዳይዝድ ኮምፓውንድ የሆነውን ቢ ነው የምናየው። ኦክሲዳይዝድ የሆነውን ኮምፓውንድ ነው የምናየው። እዚህ ጋር ኦክሲዴሽን ኤጀንት ነው ማለት። ስለዚህ ኤ ኢዝ ኦክሲዳይዝድ። ኤ ኦክሲዳይዝድ ሆነ ማለት ምን ማለት ነው? ኤ ኢዝ ኦክሲዳይዝድ ሆነ ስንል ሉዝ ኤሌክትሮኖችን ሉዝ አደረገ ነው። ኤን በምታዩበት ጊዜ ይህ ኤ ሁለት ኤሌክትሮኖች ነበሩት። እነዚህ ሁለት ኤሌክትሮኖች ሉዝ በሚያረግበት ጊዜ ኤ ምን ሆነ ማለት ነው? ኦክሲዳይዝድ ሆነ ማለት ነው። ስለዚህ እዚህ ጋር የምታዩት ኦክሲዳይዝድ የሆነው ኮምፓውንድ ኤ ነው የተፈጠረው። ይህ ኦክሲዳይዝድ የሆነ ኮምፓውንድ ኤ የነበሩትን ኤሌክትሮኖች ምን አድርጓን ማለት ነው? ሉዝ አድርጓን ማለት ነው። እንደገና እዚህ ጋር ኦክሲዳይዝድ ኮምፓውንድ ቢ በሌላ መንገድ ኦክሲዳይዚንግ ኤጀንት ይባላል። ቢ ኢዝ ሪዲዩስድ ማለት ኤ ሉዝ ያደረጋቸው ኤሌክትሮኖች የሆነ ቦታ ሂደው አክሴፕት ሊያረጋቸው የሚገባ ነገር መኖር አለበት። ቢ ምን ሆነ? አክሴፕት አረጋቸው። ቢ ኢዝ ሪዲዩስድ ማለት ቢ ጌን ኤሌክትሮን አድርጓል። ጌን ኤሌክትሮን አደረገ ማለት ሪዲዩስድ የሆነው ኮምፓውንድ ቢ ተፈጠረ። ሪዲዩስድ ሚንስ gaining hydrogen or electron ነው። ስለዚህ እነዚህ ሁለት ኤሌክትሮኖች ስላገኘ reduced compound B ይባላል። እዚህ ጋር እንደምታዩት reduced compound A የተባለበት መጀመሪያ ያለበት ስቴት ምንን አግኝቷል? ኦልሬዲ ኤሌክትሮንን አክሴፕት አድርጎ ስለነበረ reducing agent የተባለበት ለዚህ ነው፣ ወይም reduced compound A የተባለው ለዚህ ነው። ነገር ግን እነዚህ ሁለቱን ኤሌክትሮኖች ሉዝ በሚያደርግበት ጊዜ እነዚህን ኤሌክትሮኖች አክሴፕት የሚያደርግ ያስፈልጋል። ቢ እነዚህን ኤሌክትሮኖች አክሴፕት በሚያደርግበት ጊዜ ቢ ኢዝ ሪዲዩስድ ቢኮዝ ጌን ስላደረገ ኤሌክትሮን። ስለዚህ ሪዲዩስድ የሆነ ኮምፓውንድ ቢ ተባለ። ሪዲዩስድ የሆነ ኮምፓውንድ ቢ የተባለበት ምክንያት ለምንድን ነው? ሪዲዩስድ የሆነ ኮምፓውንድ ቢ የተባለበት ምክንያት ለምንድን ነው? ኤሌክትሮኖችን ጌን ስላደረገ ነው። ኦክሲዳይዝድ ኮምፓውንድ ኤ የተባለው ለምንድን ነው? ኦክሲዳይዝድ ኮምፓውንድ ኤ የተባለበት ለምንድን ነው? ኦክሲዳይዝ ማለት ሉዚንግ ሃይድሮጅን ወይም ኤሌክትሮንን ሉዝ ያደረገ ነው። ኤን ስታዩት ኦክሲዳይዝድ ኮምፓውንድ ኤ ማለት ኤሌክትሮንን ሉዝ ያደረገ ነው ማለት ነው። ቢን ስታዩት ኦክሲዳይዝድ ኮምፓውንድ ቢ የተባለበት ምክንያት ኤሌክትሮንን ያላገኘ ኤሌክትሮንን ሉዝ ያደረገ ነው። ስለዚህ ኤሌክትሮንን ስላላገኘ ይህ ኦክሲዳይዚንግ ኤጀንት ነው። ስለዚህ ይህ ቢ ኦክሲዳይዚንግ ኤጀንት ወይም ኦክሲዳይዝድ የሆነ ኮምፓውንድ ስለሆነ ኦክሲዳይዝድ የሆነ ኮምፓውንድ ኦክሲዴሽን ስቴቱ ሃይ ነው። ኦክሲጅንን አክሴፕት ያደረገ ነው። ኦክሲጅንን አክሴፕት ሲያደርግ
ሌሎች ኤሌክትሮኖችን ሉዝ ያደረገ ነው ማለት ነው። ስለዚህ ሪዶክስ ሪአክሽን ማለት አንደኛው ኤሌክትሮን ሉዝ ሲያደርግ ሌላኛው ኤሌክትሮን ጌን ያደርጋል። ሉዝ ኤሌክትሮን ያደረገውን ኦክሲዳይዝድ ስንለው ለምሳሌ በዚህ ኬዝ ኤ ኤሌክትሮኖችን ሉዝ ስላደረገ በሚያደርግበት ጊዜ ኤ ኤሌክትሮኖችን ሉዝ ሲያደርግ ኤ ኢዝ ኦክሲዳይዝድ ሲባል ኦክሲዳይዝድ የሆነ ኮምፓውንድ ኤ ይፈጠራል። እንደገና ቢ ኢዝ ሪዲዩስድ ተባለ። ይሄ ቢ ኦክሲዳይዝድ የነበረ ኮምፓውንድ ነው። ቢ ኦክሲዳይዝድ የሆነ ኮምፓውንድ ነው። ኮምፓውንድ ቢ ወይም ኦክሲዳይዚንግ ኤጀንት ይባል ነበር። ሁለት ኤሌክትሮኖችን ጌን በሚያደርግበት ጊዜ ሪዲዩስድ የሆነ ኮምፓውንድ ቢ ተፈጠረ ማለት ነው። ስለዚህ ሪዶክስ ሪአክሽን ማለት ይህንን ይመስላል። ሌላው the first stage glycolysis takes place in the cytoplasm. የመጀመሪያው ስቴጅ የግላይኮላይሲስ takes place የሚሆነው በሳይቶፕላዝም ነው። It does not takes place inside the mitochondria because የመጀመሪያው የግላይኮላይሲስ ስቴጅ takes place የሚሆነው ሳይቶፕላዝም ውስጥ ነው፣ ማይቶኮንድሪያ ውስጥ አይደለም። ለምንድን ነው ይሄ የሆነው? ምክንያቱም አንደኛ the glucose molecule cannot diffuse through the mitochondrial membrane. glucose molecule with the mitochondrial membrane diffuse ማድረግ ስለማይችል because it is a medium sized molecule and it is not lipid soluble molecule. ስለዚህ ይህ ግሉኮስ የምንለው ሞለኪውልስ ዲፊውዝ ማድረግ አይችልም ወደ ማይቶኮንድሪያል ሜምብሬን፣ ምክንያቱም ሚዲየም ሳይዝ የሆነ ሞለኪውል ነው። በተጨማሪ ኖት ሊፒድ ሶሉብል ስለሆነ። ሁለተኛው there are no carrier proteins to transport the glucose molecule across the membrane. carrier proteinoች አሉ ማንን ግሉኮስ ሞለኪውልን across the membrane ትራንስፖርት ለማድረግ የሚያገለግሉ carrier proteinoች ስለሌሉ በእነዚህ ሁለቱ ምክንያት የመጀመሪያው የግላይኮላይሲስ ስቴፕ takes place የሚሆነው በሳይቶፕላዝም ውስጥ ነው። ግላይኮላይሲስ ሊትራሊ ማለት ግላይኮላይሲስ ማለት ሊትራሊ ስናየው ግሉኮስ ስፕሊቲንግ ነው። ስለዚህ ሚዲየም ሳይዝድ የሆነውን ግሉኮስ ስፕሊት ማድረግ ነው። ስለዚህ ግላይኮላይሲስ ሊትራሊ ግሉኮስ ስፕሊቲንግ results in glucose being converted into a small molecule containing only 3 carbon atoms. That is pyruvate ይባላል። ይህ በሳይቶፕላዝም የሚካሄደው የመጀመሪያው የግላይኮላይሲስ ስቴፕ ግሉኮስን ስፕሊት የማድረግ ስራ ነው የሚሰራው። ይህ ግሉኮስ ስፕሊት በሚሆንበት ጊዜ ግሉኮስ ወደ ስሞለር ሞለኪውል ኮንቨርትድ ይሆናል። እነዚህ ስሞለር ሞለኪውሎች ምን ይፈጠራሉ? 3 ካርበን አተምስ የያዘ ፓይሩቬት የሚባለው ሞለኪውል ይፈጠራል። ስለዚህ ፓይሩቬት can enter the mitochondria and so all the other stage takes place inside the mitochondria. ስለዚህ ፓይሩቬት የሚባለው in terms of size medium size የነበረው ግሉኮስ ሳይዙ ስለቀነሰለት ስለዚህ የማይቶኮንድሪያል ሜምብሬን ማለፍ ስለሚችል ፓይሩቬት ወደ ማይቶኮንድሪያል ሜምብሬን ይገባል ማለት ነው። ወደ ማይቶኮንድሪያ ውስጥ በመግባት ቀጣዩ ፕሮሰስ ማይቶኮንድሪየም ውስጥ takes place ይሆናል። ፊገር 5-8 የሚያሳየን ምንድነው? shows where the stage of aerobic respiration takes place ነው። aerobic respiration takes place የሚሆንበትን ስቴጅ ነው የሚያሳየን። እዚህ ጋር glycolysis the first step of the glycolysis takes place where ሳይቶፕላዝም ውስጥ ነው takes place የሚሆነው። እዚህ ጋር የምታዩት ማይቶኮንድሪየን ነው የምታዩት ማይቶኮንድሪየን ነው የምታዩት። ስለዚህ እዚህ ግላይኮላይሲስ ሳይቶፕላዝም ውስጥ ግሉኮስ ወደ ፓይሩቬት ይቀየራል። ግሉኮስ ወደ ፓይሩቬት ከተቀየረ በኋላ ግሉኮስ ወደ ፓይሩቬት በሚቀየርበት ጊዜ 2 ATP ሪሊዝ ይደረጋል ሳይቶፕላዝም ውስጥ። ግሉኮስ ወደ ፓይሩቬት በሚቀየርበት ጊዜ ይሄ ፕሮሰስ 2 ATP ሪሊዝ ያደርግልናል። ስለዚህ ይህ ፓይሩቬት የማይቶኮንድሪያል ሜምብሬን ዲፊውዝ አድርጎ ይገባል። ዲፊውዝ አድርጎ ገብቶ የሌላው ፕሮሰስ ቴክስ ፕሌስ ይሆናል። ስለዚህ 4 ስቴጆች አሉ ብለናል። በኤሮቢክ ሪስፓይሬሽን የመጀመሪያው ስቴጅ ግላይኮላይሲስ ሲሆን ሁለተኛው ሊንክ ሪአክሽን ነው። ሶስተኛው ክረብስ ሳይክልስ ነው። አራተኛው ኤሌክትሮን ትራንስፖርት ኤንድ ኬሞ ኦስሞሲስ ብለናል። ስለዚህ ከነዚህ 4 ስቴጆች ውስጥ ግላይኮላይሲስ ቴክስ ፕሌስ የሚሆነው ሳይቶፕላዝም ውስጥ ነው።
ሳይቶፕላዝም ውስጥ በሚከናወንበት ጊዜ ሁለት ATP ሪሊዝ ያደርግልናል። ሊንክ ሪአክሽን ወይም ፎርሜሽን ኦፍ አሲታይል ኮኢንዛይም እና ክረብስ ሳይክልስ የምንለው ኤሌክትሮን ትራንስፖርት ኤንድ ኬሞ ኦስሞሲስ የምንላቸው ግን የሚካሄዱት ማይቶኮንድሪየም ውስጥ ነው። ስለዚህ በክረብስ ሳይክል ሁለት ATP ፕሮዲውስድ ይሆናል። በኤሌክትሮን ትራንስፖርት ኤንድ ኬሞ ኦስሞሲስ 32 ATP ፕሮዲውስድ ይሆናል። በአጠቃላይ በኤሮቢክ ሬስፓይሬሽን ጊዜ 36 ATPዎች ፕሮዲውስድ ይሆናሉ። በአጠቃላይ ከ36 ውስጥ ማይቶኮንድሪ ውስጥ ፕሮዲውስድ የሚሆኑት የኤቲፒ መጠን 34 ነው። ከማይቶኮንድሪያዎች በሚካሄደው ፕሮሰስ ማለትም ግሉኮዝ ወደ ፓይሩቬት በሚቀየርበት ጊዜ ሁለት ATP ሳይቶፕላዝም ውስጥ ቴክስ ፕሌስ ይሆናል ማለት ነው። በክረብስ ሳይክል ፕሮዲውስድ የሚሆኑት ሁለት ናቸው። አብዛኛውን ATP የሚመረተው በኤሌክትሮን ትራንስፖርት ኤንድ ኬሞ ኦስሞሲስ ስቴፕ ነው ማለት ነው። ስለዚህ ሶስቱ ሪአክሽኖች አሁንም በድጋሜ ሊንክ ሪአክሽን the formation of acetyl CoA form ይሆናል። ሌላው ክረብስ ሳይክልስ አለ እና ኤሌክትሮን ትራንስፖርት ኤንድ ኬሞ ኦስሞሲስ በማይቶኮንድሪያ እና እንደሚፈጠሩና with their respect how much ATP is produced የሚለው ነገር አንደርስታንድ ማድረግ አለባችሁ። አጠቃላይ ፊገር 5-8 የሚያሳየው the stage of aerobic respiration in the link reaction በምንለው in the link reaction pyruvate is then converted into a 2 carbon compound መጀመሪያ ምንድነው ግሉኮስ ወደ 3 ካርበን ኮምፓውንድ ተቀይሮ ነበር። ግሉኮስ ወደ 3 ካርበን ኮምፓውንድ የተቀየረ የት ውስጥ ነው? ሳይቶፕላዝም ውስጥ። ያ 3 ካርበን ኮንቴንት የሆነው ኮምፓውንድ ኦር ሞለኪውልስ ፓይሩቬት ብለናል። ይህ ፓይሩቬት የማይቶኮንድሪያ ሜምብሬን አልፎ ዲፊውዝ በማድረግ ሊንክ ሪአክሽን ይጀምራል። በሊንክ ሪአክሽን ጊዜ ፓይሩቬት is then converted into carbon compound 3 የነበረው ካርበን ኮምፓውንድ ወደ 2 ካርበን ኮምፓውንድ ኮንቨርት ይደረጋል። that enters into a cycle of reaction called the Krebs cycle። ስለዚህ ይህ ባለ 2 ኮምፓውንድ የሆነው ካርበን አተም አሲታይል ኮኢንዛይም ኤ እንለዋለን። ይህ አሲታይል ኮኢንዛይም ኤ ወደ የት ይገባል ማለት ነው? ወደ Krebs cycle ይገባል ማለት ነው። Krebs cycle ይገባል። So the Krebs cycle is named after Sir Hans Krebs who discovered the reaction involved። ስለዚህ ይህ Krebs cycle የሚለው ስም የተሰየመው ኢንቨስቲጌት ያደረገው ወይም ዲስከቨር ያደረገው የመጀመሪያው ዲስከቨር ያደረገው ለስሙ ክብር ሲባል እና የተሰየመለት ስሙ ሰር ሃንስ ክረብስ ይባላል። በሱ ስም የተሰየመ መሆኑን እንድትገነዘቡ ትፈልጋለሁ። both this stage takes place in the fluid matrix of mitochondria። ስለዚህ እነዚህ ሊንክ ሪአክሽን እና ክረብስ ሳይክሎች የሚከናወኑ በፍሉድ ማትሪክስ ኦፍ ማይቶኮንድሪያ መሆኑን እንድትገነዘቡ ትፈልጋለሁ። ሌላው in all 3 stages በሶስቱም ስቴጆች ማለትም በሶስቱ ስቴጆች ማለትም በግላይኮላይሲስ በሊንክ ሪአክሽን እና በክረብስ ሳይክል hydrogen atoms are transferred to NAD። በዚህ በሶስቱ ሪአክሽኖች በግላይኮላይሲስ በሊንክ ሪአክሽን እና በክረብስ ሳይክል ሃይድሮጅን አየን ትራንስፈር ይሆናል ወደ ናድ። ስለዚህ ናድ to produce ናድ ሪዲዩስድ የሆነ ናድ ይፈጠራል። ይህ ሪዲዩስድ የሆነው ናድ ኤች የምንለው ይፈጠራል። so the Krebs cycle also produce reduced የሆነ ፋድን ይፈጥራል። ስለዚህ እንደገና ይህ Krebs cycle ደግሞ ምን ይፈጥራል? reduced የሆነ ፋድ ይፈጠራል። ፋድ ኤች ይፈጠራል ማለት ነው። reduced ፋድ or ፋድ ኤች ይፈጠራል። these molecules later እነዚህ ናድ ኤች እና ፋድ ኤች ወይም reduced ናድ የምንለው እና reduced ፋድ የምንላቸው ሞለኪውሎች በጊዜ ሂደት በቀጣዩ ሃይድሮጅን አተማቸውን ሪሊዝ ያደርጋሉ። እነዚህ ሃይድሮጅን አተምስ as protons ናቸው። እነዚህ ዜር ሃይድሮጅን አተም as a proton ሪሊዝ ያደርጉታል። እነዚህ ፕሮቶኖች ወይም ሃይድሮጅን አዮኖች and electron in the final stage of aerobic respiration the electron passes along a series of molecules called an electron transport chain። ስለዚህ እነዚህ
hydrogen atoms እነዚህ these molecules later ማለት NADH እና FADH በሂደት በክረብ ሳይክል ጊዜ reduced እና በግላይኮላይሲስ በሊንክ ሪአክሽን እና በክረብ ሳይክል ጊዜ ሃይድሮጅን አተም ትራንስፈር በመሆን በናድ ጋር ጆይን በማድረግ ናድ ሪዲዩስን በመፍጠር እንዲሁም ከፋድ ጋር ጆይን በማድረግ ስፔሻሊ በክረብ ሳይክል ጊዜ ሪዲዩስድ የሆነ ፋድን በመፍጠር በክረብ ሳይክል ጊዜ እነዚህ ሞለኪውሎች በሂደት ሃይድሮጅን አተምሳቸውን አዜ ፕሮቶን ሪሊዝ በማድረግ ማለት ሃይድሮጅን አዮን ማለት ነው ፕሮቶንስ የተባሉት ሃይድሮጅን አዮናቸውን ሪሊዝ በማድረግ ኤሌክትሮን እነዚህ ኤሌክትሮን in the final stage of aerobic respiration ይገባሉ ማለት ነው so the electron passes along a series of molecules called an electron transport chain የሚባለው ወደ አራተኛው ስቴፕ ሃይድሮጅኖች ይገባሉ so the proton are used in chemo-osmotic synthesis of ATP ስለዚህ እነዚህ ፕሮቶኖች ማለት እነዚህ ሃይድሮጅን አዮን የምንላቸው ፕሮቶኖች በኤሌክትሮን ትራንስፖርት ቼን ውስጥ በኬሞ ኦስሞቲክ ፕሮሰስ ውስጥ ለምን ይጠቅማሉ ኤቲፒ ሲንቴሲስ ለማድረግ ይጠቅማሉ እንዴት ኤቲፔዝ የሚባለው ኢንዛይም ውስጥ እነዚህ ሃይድሮጅን አዮን ፕሮቶን አዮኖች ውስጥ በመግባት ምን ያደርጉታል ኤቲፒ ሲንቴዝ የሚባለውን ኢንዛይም ሮተሩን ስፒን ያደርጉታል ማለት ነው ይህ ኤቲፒ ሲንቴዝ ኢንዛይም ምን አለው ስፒን ሮተር አለው ሮተሩ ሎኬትድ የሚሆነው in the inner membrane of the mitochondria ላይ ነው ማለት ነው eventually the protons especially the hydrogen ions and electron will combine with oxygen to form water ማለት ነው መጨረሻ ላይ water form ይደረጋል በሪአክሽን ማለት ነው ስለዚህ more understand የሚያደርጉት በሶስቱ ስቴጆች በግላይኮላይሲስ በሊንክ ሪአክሽን እና በክረብ ሳይክል ሃይድሮጅን አተም ትራንስፈርድ በመሆን ናድን ወደ ናድን ምን ያደርጋል ወደ ናድን ምን ፕሮዲዩስ እንዲያደርግ ይረዳዋል ሪዲዩስድ የሆነ ናድ እንዲፈጠር ሪዲዩስድ የሆነ ናድ ማለት ናድ ሃይድሮጅን አዮን አክሴፕት አድርጓል ማለት ነው ናድ ኤችኗል ማለት ነው ስለዚህ the Krebs cycle also ደግሞ ፕሮዲዩስ reduced fad ማለት ፋድ ሃይድሮጅን አዮንን አክሴፕት አድርጓል ፋድ ኤችኗል እነዚህ ሞለኪውሎች በቀጣዩ ምን ያደርጋሉ ሪሊዝ ያደርጋሉ ሃይድሮጅን አተማቸውን እንደ ፕሮቶን ነው ማለት ነው እነዚህ ፕሮቶኖች ምንድናቸው ሃይድሮጅን አዮኖች ናቸው እነዚህ ምን ይሆናሉ electrons in the final stage of aerobic respiration እነዚህ ሃይድሮጅን አዮኖች ሪሊዝ የሚደረጉት ምንድነው ወደ መጨረሻው ወደ አራተኛው ስቴጅ ወደ ኤሌክትሮን ትራንስፖርት ቼን ውስጥ ሙቭ ያደርጋሉ ስለዚህ the protons ማለትም እነዚህ ሃይድሮጅን አዮንስ are used in chemo-osmotic synthesis of ATP as they spin the rotor of ATP synthase enzyme located in the inner membrane of the mitochondria ማለት ስለዚህ eventually ከዚህ በኋላ ሮተሩን የኤቲፒ ሲንቴዝ ኢንዛይምን ሮተር ካንቀሳቀሱት በኋላ ስፒን ካደረጉት በኋላ በቀጣዩ በሂደት ፕሮቶኖቹ ሃይድሮጅን አዮኖቹ ምን ይሆናሉ እነዚህ ሃይድሮጅን አዮኖች ከኤሌክትሮን ጋር ኮምባይን ይሆናሉ ስፔሻሊ ከማን ጋር ከኦክሲጅን ጋር ኮምባይን በማድረግ ዋተር ፎርም ይሆናል በፕሮሰሱ ማለት ነው በፕሮሰሱ ዋተር ፎርም ይሆናል so without the oxygen ማለት ነው this cannot happen as there is nothing at the end of the electron transport chain to accept the electrons at the end of electron chain ማለት ነው ሃይድሮጅኖቹ ስራቸውን ከሰሩ በኋላ እነሱን አክሴፕት የሚያረጋቸው ነገር ስለሌለ ፋይናሊ እነሱን አክሴፕት አድርገው ፎርም የሚያረግልን ማን ነው ማለት ነው ኦክሲጅን ነው ማለት ነው ስለዚህ without oxygen this cannot be happen ይህ ፕሮሰስ without oxygen መከናወን አይችልም ምክንያቱም this cannot happen as there is nothing at the end of electron transport chain to accept electronቹን አክሴፕት የሚያረግ ነው ስለዚህ the electron transport chain grinds to halt and so does the production of ATP by ATP synthase because it is oxygen dependent this method of production of ATP is called oxidative phosphorylation ይባላል ምን ማለት ነው ይህ ያየነው ፕሮሰስ without oxygen መከናወን አይችልም ምክንያቱም this cannot happen as there is nothing at the end of
electron transport chain to accept electron. At the end of the electron chain ማለት ነው አራተኛው chain በሚጠናቀቅበት ጊዜ the electron transport chain electron accept የሚያደርግልን ነው። So the electron transport chain grinds to halt. ስለዚህ electron transport chain grinds to halt ስራውን ያቆማል። So does the production of ATP by ATP synthase. ስለዚህ ምን ይሆናል? production of ATP by ATP synthase ይከናወናል። Because ይህ የሆነበት ምክንያት ምንድነው? Because it is oxygen dependent የሆነ reaction. oxygen dependent የሆነ reaction ነው። This methods of ATP oxidative phosphorylation ይባላል። oxidative phosphorylation ይባላል። Because it uses oxygen ስለሚጠቀም without oxygen it is impossible ስለሆነ the electron transport chain grinds to halt, and so does the production of ATP by ATP synthase. Because it is oxygen dependent, this method of production of ATP is called oxidative phosphorylation. ስለዚህ ይሄ reaction without oxygen impossible እንደሆነ እንድትገነዘቡት ያስፈልጋል። ሌላው the link reaction, the Krebs cycle, and the reaction of electron transport chain all depend on the presence of oxygen. ሁሉም depend የሆኑት with the presence of oxygen. None of this occurs in anaerobic respiration. እነዚህ በanaerobic respiration አይከናወኑም። Because anaerobic respiration oxygen አይፈልግም. So glycolysis can take place in the absence of oxygen and is only energy releasing process in anaerobic respiration. ስለዚህ the link reaction, Krebs cycle, and the reaction of electron transport chain all depend on the presence of oxygen. ለዚህ ነው oxidative phosphorylation የተባለው። ነገር ግን glycolysis can takes place in the absence of oxygen. Glycolysis ግን in the absence of oxygen መከናወን ይችላል. And is the only energy releasing process in the aerobic respiration. በaerobic respiration ጊዜ without the presence of oxygen or in the absence of oxygen the energy releasing process mechanism የሚጠቀመው ምንድነው? የግላይኮላይሲስ ፕሮሰስ ብቻ ነው የሚካሄደው። ስለዚህ በአንኤሮቢክ ሪስፓይሬሽን ሊንክ ሪያክሽን Krebs cycles እና the reaction of electron transport chain የምንላቸው ነገሮች አሉ። ነገር ግን እነዚህ reactions, the link reaction Krebs cycles and the reaction of electron transport chain without oxygen, this cannot be happen because there is nothing at the end of electron transport chain to accept the electron. So the electron transport chain grinds to a halt, and so does the production of ATP by ATPase. ስለዚህ ATP በATP ኢንዛይም ፕሮዲውስ መሆን የቻለበት ይህ ኦክሲጅን መኖሩን ትልቅ አስተዋጽኦ ያበረከተው። ለዚህ ነው aerobic respiration የተባለው። ስለዚህ because it is oxygen dependent ስለሆነ ፕሮሰሱ this method of production of ATP is called oxidative phosphorylation እንለዋለን። ሌላው እዚህ ጋር ኪወርድስ የምናየው ማትሪክስ ፍሉድ። ማትሪክስ ምንድነው? matrix fluid in the mitochondria in which the reaction of the Krebs cycle takes place now. ስለዚህ Krebs cycle ውስጥ Krebs cycle takes place የሚሆነው በማይቶኮንድሪያል ማትሪክስ ፍሉድ ውስጥ መሆኑን እንድትገነዘቡ። ሌላው ኤሌክትሮን ትራንስፖርት ቼን ስንል a series of molecules along which electron travel ነው። በምንድነው ኤሌክትሮን ትራቭል የሚሆንበት መንገድ ኬሞ osmosis ይባላል። the way how they are moving electron is ምን እንለዋለን? ኬሞ osmosis ይባላል። ስለዚህ ኤሌክትሮን ትራንስፖርት ቼን ማለት a series of molecules along which electron transfer ነው። oxidative phosphorylation ማለት oxygen dependent production of ATP ማለት ነው። oxygen dependence of production of ATP በብዛት የሚከናወነው በሊንክ ሪአክሽን በክረብስ ሳይክል
and በኤሌክትሮን ትራንስፖርት ቼን መሆኑን እንድትገነዘቡ ትፈልጋለሁ። ሶስቱም ሪአክሽኖች የሚካሄዱት ሊንክ ሪአክሽንም ክረብስ ሳይክልም ኤሌክትሮን ትራንስፖርት ቼን የሆነው ሪአክሽን የሚካሄደው በማይቶኮንድሪያ ሲሆን ግላይኮላይሲስ ግን የሚካሄደው በሳይቶፕላዝም ነው። ስለዚህ ለዛሬ ያዘጋጀንላችሁ ቪዲዮ ይሄን ይመስላል። በቀጣዩ what happens in glycolysis የሚለውን ሞር ዲቴል የሆኑ ነጥቦችን እናያለን። በቀጣዩ ቪዲዮአችን እስከምንገናኝ ድረስ እንደተለመደው ቻናላችንን ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። አሁንም በድጋሚ በቀጣዩ ቪዲዮ እስከምንገናኝ ድረስ ቻው፣ እናመሰግናለን።